أعوذ بالله من الشيطان الرجيم بسم الله الرحمن الرحيم الحمد لله الحمد لله رب العالمين السلام عليكم ورحمة الله تعالى وبركاته نبي الله عيسى عليه السلام توداجو يا الله نبي يا مريم لج يسوع عليه السلام بساتشو زمن الله نبي يدرغو ود بني إسرائيل ود تفو بغوج سيركاتشو የሳቸው ህዝብ በህክምናው ሳይንስ የታወቀ ነበር በጣም ልቀው ነበር በህክምናው ሳይንስ ሚችላቸው ይለም ኃይለኛ ዶክተሮች ናቸው እሳቸው ይዘውት የወጡት ተአምር ይሄን የሳይንስ ህግ የሚጥስ ነበር ካወላለዳቸው ይጀምራል ሊአሃበለኪ ጉላመን ዘኪያ ለመሪም ምናላት ጅብሪል መጥቶ ብዙ የሆነ ልጅ ድንሰጥሽ ሴት ልጅ ያለባል ተወልዳለች አይሆንም እሷም ተገርማ እኮ ነው እንዴት ልጅ ሊኖረኝ ይችላል ወለም يمسسني بشر ولم اكن بغيا እኔ ወንድ አለካኝ ወይም መጥፎ ሰሪ አይደለሁም ዝሙት መሄድ እንዴት ልጅ ሊኖረኝ ይችላል አለች الله በተአምሩ እንዲወለድ አደረገ ካወላለዱ የሳይንስን ህግ ጥሶ መጣ ሳይንስ የሚለው ምንድነው? ሴትናውን ተገናኝተው የሁለቱ የዘር ፈሳሽ ተዳምሮ ወንድ ወይ ሴት ይወለዳል ነው አይደል? እሷ ሴት ልጅ ወለደች። ካወላለዱ የነሱን ህግ ጥሶ መጣ። እንደ ተወለደም ታዝሎ ያለ ንግግር ጀመረ። يكلم الناس في المهد ታዝሎ ነብይ ኢሳ ትልቆችን ያናግር ነበር። አናግሩት አለቻቸው ዲቃላ ወልደሻል ብለው ሲ صالح سيزم تبات قالوا كيف نكلم من كان في المهد صبيا يتعزل هزان ليت بلنا ناقر علنا قالوا نبي عيسى عفاوتنا با الله تأمر قال أنا عبد الله نيا الله باراني أعطاني الكتاب وجعلني نبيا مسعف اللو دفي تسات أنيال نبي مارغونيانا هزان لج بلجنة تتعزل هاورا هاورا مساين زيين نميلو ገና አንድ አመት ላይ ነው ባባ ማለት የሚጀምር ይሄን ህግ ጥሶ እንዲመጣ አደረገው አላህ ካደጉም በኋላ የሚያሳዩት ተአምር ሳይንሱ ማይቀበለው ነበር የነሱን ዘመን ወረሱላን ኢላ በኒ እስራኤል ወደ በኒ እስራኤል እንልከዋለን ይላታል አኒ ቀድ ጅእትኩም ቢአየት ሚን ረቢኩም እኔ ከጌታዬ በሆነ ተአምር መጥቼላችኋለሁ አላቸው نبي عيسى لبني إسرائيلوش أني إني أخلق لكم من الطين كهيئة الطير أني لن أنت من الطين كجيكا كهيئة الطير ارقب ممثل كرسي عالو إسر عالو نبي عيسى بجيكا من إسر عالو ارقب فأنفخ فيه افلبت عالو فيكون طيرا ارقبي هنا بمانفكاد بإذن الله على الله يعيزو በማን ፍቃድ በኔ በአላህ ፍቃድ ወኡብሪኡል አክማሃ አይነ ስውር ሆነ የተወለዱትን አይናቸውን ከፍታለሁ ወልአብራሳ የቆዳ በሽታ ያለባቸውን አድናለሁ ወኡሂል መውታ ሙታንን ቀሰቅሳለሁ በማን ፍቃድ ቢኢዝኒላህ ለቁርአን በአላህ ፍቃድ ሙታን መቀስቀስ ቆዳ የተላላጠን ሲዳብሱት መዳን አይኑን ሲያሻው አይኑ ይከፈት ነበር ሳይንስ ግን ቅጠል አድርገህበት ትንሽ ይደርቅና ከዛም በጀሶ ተታሸግና እጅ ይድናል አይደል እሳቸው ሲዳብሰው ይድናል አሉ ህጉን ጥሰው መጡ የታመመና ድናለን ሲሉ የሞተ ቀሰቅሳለሁ አላቸው ወኡሂል መውታ ቢኢዝኒላህ ይዘውት የሚመጡ ተአምር ያ ማህበረሰብ ከታወቀበት ጋር የተቀራረበ ነብዩላህ ሳሊህ وهو نبي عربي ነብዩላህ ሳሊህ አረባዊ ነብይ ነው አረቦች ደግሞ ከግመል ጋር ያላቸውን ትስስር ታቃላችሁ حديثه لا خير لك من حمر النعم واذا العشار عطلت ስለዛ ነው የሚያወራው ከግመል ጋር ስለተያዙ نبي الله صالح نبي نيبلو دعوة سجمرو هزبو متانا تأمر تأيكاتشو قالوا
إنما أنت من المسحرين وي أنت دقمت يتدرق به دقامنا فأتي بآية إن كنت من الصادقين أونتن ياكوان كسكي تأمر عمتألن النام نهزن دالواتشو لنبي الله صالح ميقرمو يصالح هزبوش يثمود هزبوش مالده لنبي الله صالح مسفر تاسكار أكرم نبي اندهون كندنا منه متاوت علن جمال انفلقال جمالوام كالروا كأيهنا كرايتيريا تملكتو ياسرور قزتهون قزفتوا الزي زي ميدرس بتعم قزوف الناتوا ترارايهون اتشان متوون لدو كمنو كترارا إهن كارك نبينا نقبل أهل كجمل قاس لنورس لجمل تأيكو الله لمن منم نقر ما يسانو الله ترارا ونكفتا يتأيكو عطاينت كأي قزوف جمل اندي توت عاد الرقا قال هذه ناقة إيشات اللاتشو يا الله جمل يتأيك أتشوهات لها شرب ولكم شرب يوم معلوم لسوا متتعبتي توسنك أنا لات لن أنت من دزاو ولا تمسوها بسو بمطفون داتنا كوات فيأخذكم عذاب يوم عظيم كباد كتات يا غنيا تشوال إيشي الله قبلنا تأمر وطالات بتأم ميقرمو من كثير من إلالو قصص الأنبياء لي يوتاتشو قمل عندكن يا كبابيون وات تتوالش بتشان ليلا جمانوچ ليلا كانو ميسمارت انسو عندكن اسو على بتشو عندكن غزوف يونش جمل يتامر متالاتشو استبابلو فعقروها قرطوات وغوات الله تقطع فدمدم عليهم ربهم بذنبهم فسواها استككلاتشو الله يا نبي يا مهابرس ميتاوك أبت عينت نو تأمري زوم مدى نبي الله موسى عليه السلام بنوست بس عجو زمن قبس عبيوان بولتنا قري تاوك ونبر قبسوش فرعون النيسو نواريان عند يا حضارة التمدن يا كتما لمات سلتاني قبسوست نبر هون من نايو بيراميد قبس تلك تاريكي الله تقرنات ሁለተኛ የሚታወቁበት ግብጻውያን ሳህሮች ነበሩ ድግምት የሰፈነበት ዘመን ነበር ሁሉም ደጋሚ ነው በነሱ ዘመን ታዲያ አላሁ ሱብሃነ ወተዓላ ለነብዩላሂ ሙሳ ከዚህ ጋር ተመሳሳይ የሆነ ተአምር ነው የሰጣቸው ፈአልቃ አሳሁ ብትሩን ጣለው ፈኢዛ ሂየ ሱዕባኑ ሙቢን بترون سيتونوت اباب هنا قجال دولا ودا اباب اللوتال واخري وادخل يدك في جيبك تخرج بيضاء للناظرين اجهن كغويا اوطاو ميابرا نج هنا اجبرال زنبلو الناس وين دغمت نو مياقوت كموسى ام قال عليه السلام ليودادرو ادباباي لا يوطو نسون قالوا دغمتاچون الله زغبوتال فلما القوا دولاچوننا غمدوچاچون سيطلو سحروا اعين الناس يسون عين دغموبت يلالال مسلو واسترهبوهم وجاءوا بسحر عظيم على الله بتالاق دغمت متو موسى انكم فروا فاوجس في نفسه خيفه موسى نبي الله موسى يتعمر حزب اللي يكفر بينه بلو سكيفر ادرس مياسفر ادغمت امتو لنبي الله موسى من تسطاتشو تزاز ورد واوحينا الى موسى ان القي عصاك انت موسى دله انت قال تبالو فاذا هي تلقف ما يافكون يقطعطفوتن توطوالش تبالو دلاچون طالو غمدوچاچون وطا يساچو እባብ ሆና ቁጭ አለች ሲያነሷት ዱላናት ይተአምር አሉ እነዛ ደጋሚዎች ድግምትን እኛ ኖረንበታል ድግምት ቢሆን ኖሮ እኛ እናሸንፈው ነበር ይሄ የምን ኃይል ነው አሉ
يا الله سبحانه وتعالى وألقي السحرة ساجدين يا الله تأمر ماركاتشونا دقامي وسجود لي وردو قالوا آمنا برب العالمين بألمات جيتا أمننانا ياندو نبي حزبو يتاوك أبتن تأمر مياشنف مؤجزان يزومي متى تلاك أملك تنيا نبينا محمد صلى الله عليه وسلم الساتشو سيلاكو عرب عالم بمن يتاوك نبي بس للتاني برجاج من ساوج بتعمي قرماتشو عربوش የስልጣኔ ስር ላይ ነው የነበረው ዘላኖች ግመል ጠባቂዎች ሩዓቱል ገነም ረሱልኮ በዚህ ቁርአን ነው ሚር ሩዓቲል ገነም ኢላ ሩዓቲል ኡመም ከከብት ጠባቂ ዓለም አስተዳዳሪ ያረጋቸው በዚህ ቁርአን ያወጣቸው ተራ ግመል ጠባቂ ነበር በጣም የሚገርማችሁ ታሪክ ላይ ስናነብ ምን ይላል حتى عندان غوربيت نفارس يتلاعيو نغستات عالو يعالم حيالان منغستات ليلاون آگر بكي قزات سيزو عربو چم بكي قزات يزوات شاوكو لا من مسلاتو انسون كي قزات قزت شالو مالت وردت سلنبر انسون كو تاكو تاترعالو مالت كبر عدل اهم بنيا باقرات چين عندسو ببولس يتبتا አይተብትም እኮ አይደል ከዱባይ ባካ አንዲት ቮልስ ጭኛለው ምናምን ይላል አይልም አይደል አይመችም አንዱ ጓደኛዬ በግርመድ መሮት ቮልስ ገዛና ሚስቱን ነይ በዚህ ነው እንመላለስ ሲላት እንግዳ ኒቃብ ግዛልኝ አለችው على كل حال لا بوستينغ عربوچن غزچالو مالت وردت نبر يعني ان انقواچو وردا حزبوش نبر الله يهن تلق فطور كما حالاچو اوتا نغرغن عربوچ عالم ما يدرسباچو عند بقات حالاچو لو ودفيتم فيتم يالتدرسباچو የቋንቋ ምጥቀት ነበራቸው ስነ ጽሑፋቸውን ሚወዳደረው የለም ወካኑ ሹዳተል ከሊማ ወሱናዕል ሐርፍ ይሏቸው ሐርፍ ሲገጣጥሙ ግጥም ሲያወርዱ አንደበረተ ርቱ ነበሩ ፈንበራዐ ኢላል ሐዲስ ላይ ስታነቡ ፈንበራዐ ማለት ድንገት ቆመ ማለት ነው ሳያስበው ሳይዘጋጅ 100 ቤት ይመታል 100 ቆሞ ያገጣጠም 100 ይመታል سنصوف لي ميدرس باچو يل اندنسو ميودادر فطور عل نبر ينغغر نغوسوش نبر بتام ميغرماچو لغتم لسنصوف كالاچو فقر يتنسا يغتم وددر علاچو اشنافيو غتم لكبرو غتمون ياكبروتنا كعاب علي نبر ميانطلطلوت غتمو تودادرو ميدرس بت كلله يعلق في الكعبه كعبه لين تلتله المعلقات لوت العلماء تنطلطايوچ بعربو عالم تاريخ سبات غطم بتا نو كعبه لين تنطلطلت ميغرمو غطاميوچ تناغاريوچ نبر عنديت غطم عند ما هبرسب كف تارغالچ عالم تطلوالچ باند غطم عند غوسا نبر بنو انف الناقه يبالال بنو انفن انفو ناكا ناكا مندنو جمل معناته انف افنجا نو عارف سيزي افنجا يا جمل افنجا مبالاچو قوچستواچو ود ليلى نبر ميتطغوت نياكو يننتناو گنن يالو بوساچون يششو نبر عند تواقي گطامي متا بانديت گطم انساچو من سيل گطملاچو هم قوم هم الانف والاذناب دونهم ومن يسوي بانف الناقه ذنبا الناس كو افنچاوش ناتشو ليلو جرات نو يا افنچا تكاراني مندنو جرات نو ما نو افنچانا جرات مياودادرال
ተነሱ ዛ በኋላ እኛ ፍንጫነን ከፊትነን ለካ ዳሜጅ ራት ነው መኩራት መፎከር ጀመሩ በአንዲት ግጥም ያነሷሃል አሊያም ይጥሏል በቋንቋ እንዲም ሚዳንሱ ሰዎች ነበር ለነገሩማ ቋንቋቸው አረበኛ ሰፊ ቋንቋ ነው አረበኛን ቋንቋ ቢወዳደር ቋንቋ አልተገኝ በአለም አንደኛ እንግሊዘኛ ሁለተኛ አረበኛ ይሏል ቋንቋ የቁርአን ቋንቋ ሆኖባቸው ነው ሁለተኛ ያረጉት አረበኛም ይወዳደር ይል المشتقات يا عربኛን ቋንቋ ዝርዝር በትናቹ ብታዩ ከእንግሊዘኛ ጋር በጥፍ ይበልጣል ያንዳንዱ ቋንቋ ከምን ነው የሚወለደው ከስም እኮ وعلم الادم اسماء كلها ادمን الله መጀመሪያ አስተማረው ምንድነው ስሞች ابن عباس ይችን ሲፈስሩ ምን ይላሉ አስተማረው ይህ ግድግዳ ነው ይህ ማይክሮፎን ነው ይህ ቴሌቪዥን ነው ያንዳንዱ ንቃ ደምን الله አስተማረው ከስም ነው ቋንቋ የሚወጣ አረበኛ ስተነት ነው ሙሽተቃት ሚሉታል ዘርዝረ ስታወጣው 40 ይደርሳል አንዱ ቃል እንግሊዘኛ ተለጥጦ የሚደርሰው 12 ብቻ speak እንግሊዘኛን ቃል ብትወስድ ይሄ ነው መሰረታዊ ቃሉ speaker spoken speaking እንዲያልክ ታወጣለታል 12 ይደርሳል አረበኛ ግን 40 ታወጣለታል ከዚህም በላይ ሙረከባት ይባላል የነሱ 12 የኛ 40 ይሄን ታዲያ ይገጣጥሙበታል አላህም ቁርአንን በአረበኛ ያረገው ለዛ አንበሳ ለማለት 100 አይነት ስም ይኖራል ያንበሳ ብቻ ይሄን የቋንቋ ንጉስ ወደ ሆኑት ነብያችን ሰለላሁ ዐለይሂ ወሰለም ምንን ይዘው መጡ ምንን አመጡ ቁርአንን ይዘው መጡ የስነ ጽሁፍ ምጥቀቱ ላይ የደረሰ ማንም አይወዳደረው አላህ ምን አላችሁ የቋንቋ ንጉስ አይደላችሁ ፈቱ ቢሚስሊ ቁርአንን ቢመስል አምጡ ተባሉ አልቻሉ እሺ አንድ ምዕራፍ አምጡ አልቻሉ አረ አንድ ሱራ አምጡ አልቻሉ መጨረሻ ምን አለ ፈቱ ቢአየቲ ሚሚስሊ ቁርአንን ምትመስል እስኪ አንድ ታንቀጽ አምጡ አላችሁ አልቻሉ ፈኢለም ተፍዓሉ ወለን ተፍዓሉ ካላደረጋችሁት መቼም አታደርጉት የልቅ ሰዓትን ተጠንቀቁ አላቸው ወደዚህ ህዝብ ነቢያችን ሰለላሁ ዐለይሂ ወሰለም ታላቁን የአላህ ቃል ይዘው መጡ አረቡን አንበረከኩት ተአምሩ ልብ ሚነካ የቁርአን ተአምር የሚገርመው ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ ላ ተንቀዲ አጃኢቡ የቁርአን ተአምሩ አይደርቅም የቁርአን ተአምሩ አሉ አንድ ዓሊም ተአምሩ አለማለቁ ነው አሉ ለአረቡ ትውልድ የቋንቋ ተአምር ይዘውበት መጡ ለኛ ዘመን የሳይንስ ተአምር አለ ለምሳሌ ነብዩላህ ኢሳ አለይሂ ሰላም ሙታን ሲቀሰቅስ ያያለ ከመሃላች አላየን አንድ ሌላ አመነት መጥቶ እሳቸው እኮ ቀስቀሰዋል ቢለኝ አላየው ማላም ምን ልለው ይችላል ነብዩላህ ሙሳ ባህር ሲከፍል ያያለ መሃላች የለም አላየው ምን ልል ይችላል ነብዩ ሰለላሁ ዐለይሂ ወሰለም ጨረቃ ሲከፍሉ ያያለ አላምንም ሊል ይችላል መልሱ ታዲያ ምን መሰላችሁ ቁርአን ላይ ያለው የማይነጥፈው ተአምር የነብዩን ነብይነት ማረጋገጫ በቁርአን ደግሞ ካመንከ አላህ ቃል መሆኑን ነብዩላህ ኢሳ ሙታንን መቀስቀስ ማን ነግሯሃል ቁርአን ነግሯሃል ነብዩላህ ሙሳ ባህር መሰንጠቅን ማን ነገረ እውነተኛው ተአምራዊ ቁርአን ነግሯል ዶክተር ሞርስ ቡኬ ታዋቂው ሰው ምን ይላል ትልቅ ሳይንስ ምሁር ነው አጠናና የቁርአንን የሳይንስ ምጥቀት ሲያይ ምን አለ እኛ ጥናታችን በጣም ማሳደግ አለብን ቁርአን ከመተነትነው ለመدرس አለ ግልጽ ነው ቁርአን ብዙ ሚናገረው አለ ያልደረስንበት መሮጥ አለብን አለ ቁርአን ውስጥ ያለው አሁን ተአምር ሳይንሳዊ ተአምር ቁርአን የአላህ ቃል መሆኑን ከሚያሳየን መረጃ ነው የቁሉ الشوقي من الال اتى النبيون بالايات فانصرمت وجئتنا بعظيم غير منصرم اياته كلما طال المدى جدد يزينهن
جلال العتق والقدم نبياتوش بتعمر متو تقارت انت جن بتعلق تعمر يزهل متى غزي بالف قطر وبتو ميجم سبحان الله ይህን ለማዘጋጀት የኪታቦች ብዛት አንብባችሁ አዘልቁት ቁርአን ያዘው ተአምር ኢዕጃዙ ለዒልሚ ስለ ዑቀት ተአምራል የሳይንስ ዑቀት እሱ ታገኛለ የስፔስ የጣፈር ምርምር ቁርአን ውስጥ አለ ኢዕጃዙሁ ለዒልሚ ዑቀታዊው ተአምራለው ወልበላጊ የስነ ጽሑፍ ምጥቀት አለ ይሄ ተአምሩ አገላለጹ ወተስዊሪ سئلاوي أقلالسو ومن الناس من يعبد الله على حرف كسوه تشكو الله شعف ليهونو الله ميقزايلا حرف مالت شعف لي يقدر دار الشا مالت أهم بمن عباتشو ستسلوت قدر العفاف لي لقبع رسو عيد تاياتشو على حرف شعف ليهونو ميقزايلا ليودكم لينبالسو تصوير مالتهم سئلوا يعقلالت وجاء رجل من أقصى المدينة يسح يروت أمي متى سوية تاياتشو كمدينة يتو عند سوية يروت أمي تايلا artistic expression سئلوا يقلزال يتأمرنا إلى العلماء كتاب صفوا بتال تصوير الفني في القرآن الكريم بلو የቁርአን ስዕላዊ ገለጻ ብሎ አንድ ኪታብ ጽፈዋል ምን ትላላችሁ ወተስዊሪ ወልፍክሪ ወታሪኺ ታሪካው ያቀማመጡ ምንም ይدرسበት የለም ሁሉም ኪታብ ኪታብ ነው መነግራችሁ ወልጂኦግራፊ ጂኦግራፊያው ያገላለጹ ወልገይቢ ስለሩቅ ምስጢር ሲናገር ተአምራው ያገላልጻል ወጥብ ስለ ህክምና ሲያወራ ስለ ሰው ልጅ አፈጣጠ በሶስት ጨለማ እንዴት እንደተወለደ አላሁ አክበር ወልዓደዲ ቁጥራዊ ተአምር አለ ብዙ ቦታ አቀርብላችኋለሁ አልደግሞ ቁጥራዊ ተአምር የቁርአን ሙዕጂዛው አያልቅ ማውጣት ዓሊም ሁላ ሁሌ ማዳዲስ ኪታብ ይጽፋል እነ ዘመክሸሪ እዛ ይጽፋሉ እዚ መጥቶ ሌላው ደግሞ ይተነትነዋል አያልቅም ተአምራቱ hatta ዑለማዎቹ ምን አሉ ቁርአን እኮ ምንም የሥራ ዘርፍ የተወው የለማ አሁን ምድር ላይ አናጺነት በየዳ ምናም እንትሉት አላ እሱን ሁላ ተቆማላሉ ምን አሉ መሰላችሁ ወእን ሽእተል ኺያጣ ልብስ ስፈይት ከፈለክ ከቁርአን የሚያመላክታለው አሉ ወጣፊቃ ይክስፋኒ عليهما من ورق الجنه አደምና ህዋ ልብሳቸው ሲወልቅ ምን አረጉ ወረቀቱ መለጣጠፍ መስፋት ጀመሩ እቺ ተቆማናት አሉ لبس سفيت لي يا برت سرعه كفلك وعلنا له الحديد برتنا قران اللت ميل الله والبناء جنباتان اناصينت كفلك والسماء وما بناها سماينا يغنبات الى سلا جنباتا تقوم يارغنوا الله والنجاره اناصينت كفلك واصنع الفلك باعيننا نبي الله نوح من علاچو مركبان الناس علاچو والفلاحه جبرنا كفلك اغريكالتشر افرا ايتم ما تحرثوا مزروت انت علاچو الى الله تقوم اكونو دسرو والكتابه سلاسنا صوف كفلك علم بالقلم السبب ار يستمالو نو والطبخ مغبيت دغمو غبا والطبخ مالت سغا متبس منام مالت نو جاء بعجل حنيز بمن سغا من يزو متال حنيز مالت مشوي يتطبس سقاي زو متا الهال والغسل لاوندري كفلك وثيابك فطهر لبس الناس ديلال والنحت مفلفل كفلك وتنحتون من الجبال بيوتا امينين ودولم سرا قران يتقمان امام السيوطي من يلالو اهن اييزو سيناغرو اهن قران ونزلنا عليك القران تبيانا لكل شيء انت محمد ودانت يا كلم نجر ما برارا يهونن قران اوردنا يا كلم نجر كلنم اوقات قران لي تاغنيالاج كلنم عند وجه تمارو وندماچن الله تلك تمراماري نو سيچنكني ود قران ملسالوال طنات يادرج
ሁሌም ለመምህሬ መልስ ስሰጠው የት ነው የምታመጣው? አይ ቁርአን ላይ የሚያመላክተኝ አላጣም አልኩት። ከዛም ክላስ ውስጥ ከባድ ነገር ሲገጥመን እስቲ ቁርአንን አይተን አይለኛል። የሆነ ነገር መንገድ አለው ብቻ ተቆም የሚያደርግ ሲዩጥ ምን ይላሉ? ወነዘልنا عليك القرآن تبيانا لكل شيء ሚለው ሲፈስሩ ان انواع العلوم ليس منها باب ولا مساله الا وفي القران ما يدل عليه. ምንም አይነት እኮ መንገድ የለም አይነት የለም ስራ የለም ቁርአን ያመላከተው ቢሆን እንጂ ናት። ሁሉንም ነገር ቁርአን ቢያንስ ተቆም ያደርጋል። ታዲያ አንዱ ይሄን ሲባል ሰማና አንድ ጎረምሳ ወደ አንድ ትልቅ ዓሊም መጣ። እንዴ ቁርአኑ ሁሉም ነገር ተናግሯል ትላላችሁ አላችሁ? አዎን አሉት። እሺ ኬክና ዳቦ አሰራር ከቁርአን አሳዩኝ አላችሁ። የኬክ ማኑ አላረገው ቁርአንን። ቁርአን ስለ ኬክ ሊያስተምረው እንዴ መጣ? ሼኹ ታዲያ አዎ ቁርአን ውስጥ አለ አሉት። ኬክና ዳቦ አላችሁ? አዎ አሉት። ከዛ ጁን ያዙና ወስደው ዳቦ ቤት አቆሙትና ተማራሉት። እኔ ከቁርአን ያልኳችሁ እኮ ቁርአን ነው እኮ ፈስአሉ አህለ ዚክሪ እንኩንቱም ላ ተዓለሙን ያለው ቁርአን እኮ ነው። ማታውቁ ከሆናችሁ ካዋቂዎች ጠይቁ ያለ ተማራ ዳቦ ቤት ገብተ እና ሚሊፎሊ ዶናት ልታገኝ ነው እንደ ቁርአን ውስጥ ቁርአን ጠቆም ያረጋል። በዛሽ መሽሎክ ነው ቁርአን ሁሉንም ነገር አመላካች ሆነ የተከበረ ያአላሁ ሱብሃነሁ ወተዓላ መጽሐፍ ነው። ንግግሩ ነው በቀጥታ ነው ከሱ የወረደል ሙሽ ከላሙ ጅብሪል። በኢማሙ አህመድ ዘመን ቁርአንም መኽሉቅ ነው አሉ ተፈጣሪ ነው አሉ። ለምን መሰላችሁ ያሉ ኢማሙ አህመድ فعانا معانات شديده تاغلولت قران يا الله قال له ليلو አሁን የመጣ ፈተና እንደይመስላችሁ مخلوق ነው ብለው ነበርኩ የዛሬ 1000 አመት አካባቢ። ለምን ያሉ ይመስላችኋል? قران يا الله ንግግር ነው ካለ ስተት ከተገኘበት አላህን ተሳሳች ነው ማለት ስለሆነብን ፍጡር ነው እንበል ፍጡር ስተት አይጠፋውምና አሉ። امام احمد قومولت ለተቀን ተገረፉበት። አሁን ለኛ ያአላህ ቃል ደረሰ። ያ ሰዓት ሳይጠፋ ዛሬ ደግሞ ትንሽ ከፍ አርገው የጅብሪል ነው አሉ። ከላሙላህ ቃሉ ነው ተከለመ به ይላሉ ኢማሙ አህመድ የተናገረው። በጣም የሚገርማችሁ ቁርአን ያአላህ ቃል ስለመሆኑ መረጃው አንዲት ቃልን ከአንዱ ማዛነፍ አንችል። አንድ የቁርአን አንቀጽ ሲጨርስ ወላሁ ገፉሩ ረሂም ይላል አይደል? ብንቀይረው ምን አለ? ወላሁ ረሂሙን ገፉር ብናረገው ምን አለ? ይቻላል? አይገጥም። አንዷን ቃል ማለዋወጥ እንኳን አችል አይመታም። ላ ይርከብ አይገጥም። በሃሩን الرشيد ዘመን የገጠመውን አንድ ታሪክ ላጫውታችሁ። አስማዒ የሚባል በሃሩን الرشيد ዘመን የሚኖር ትልቅ የቋንቋ ምሁር ነበር። ትልቅ ስለ ነህው ስለ ሉጋ ሲነሳ ላይ ደርሷል የሚባል እንደነሲበው ያለ ትልቅ ሰው ነው። ሃሩን الرشيد ታላቅ የሙስሊሙ ንጉስ ነው። ከሱ ጥቂት ይቀመጥና ገጣሚዎቹ የስነ ጽሁፍ ሰዎች ሲጣሉ ሃሩን الرشيد ዞር ብሎ قل يا اسمعي انت اسمعي تلاي توال دانينت ستي لوال فيكون كلامه فصلا يتناغرو نغغر دانيا يهونا يقوانقوا سوش كتتالو ميدانياچو مان اسمعي نبا تلك يقوانقوا سو عندي تاري عند لمدو قچ بلو قوانقوا حزب سيستمر نحو صرف يقراچو تاقوتالاچو ستاستمرو استشهار تادرغالاچو مرجا تتقسالاچو لمتقسوت نغا ሲያስተምር ለዚህም መረጃው ከሽዕር ከግጥም አመጣ ከሐዲስ አመጣና ከቁርአን መረጃ ተቀሰ። ከቁርአን መረጃ ምን ብሎ ተቀሰ? ወሳሪቁ ወሳሪቀቱ ፈቅጠዑ አይዲየሁማ ጀዛአን ቢማ ከሰባ ነካለን ሚነላህ ወላሁ ገፉሩ ረሂም።
حافظوچو ሊያስተካክሉኝ ነው عزيزን حكيم አይደል ይያለኝ አስማኢ ነው እንዲብሎ ይቀር እንደዛ የወንድና የሴት ሰራቂዎች فقطعوا ايديهما በጃቸው ሰርተናን በላም ካለ ቆረጥ አርጓትች ለመስራት ያልታደደች ትቀመት فقطعوا ايديهما ቆረጧቸው እስላም ለምን ነው ስለመቁረጥ ያዘዘ ሰፊ ትንታኔ ያለ አንድ አሜሪካ ውስጥ አንድ ትልቅ ሞር አሜሪካ ላይ አንድ አገር ላይ እስረኛ በዛ ወንጀለኛ ምን ወሰነች አሜሪካ እስር ቤት ውስጥ ያሉ ወንጀላቸው ቀለል ያሉት አመታቸው ሳይሞላ እንዲፈታ አደረገች የነሱን ወጭ የነሱን ማደሪያ አልቻለች ታዲያ ተጋልኩና ለሄ ሞር እስላም እኮ ቁረጦ ያለው ለዚች ትውር እንዳይልኮ ግልጽ ነው አይደርስ በአረቦች ታሪክ እጃቸው ተቆረጡ 10 አይሞሉ ቆመ ድህነት ቱርክን ታቋታላችሁ በአለማውን 15ኛ ደረጃ ናት በገቢዋ ትልቅ ሀብት ደረጃ ደርሳለች ተጠየቁ በምንድን ነው እንዲ ሌብል ያደረሳችሁ ሀብታም የሆናችሁ ተባሉ አንዲት ቃል ነው ተናገሯል ሙስናን አቆምና የድገታቸው ምንጭ ምንድነው ምንም የሰራ ነው አዲስ ነገር የለም አሉ ሙስና አቆም ሀገሪቱ ተለወጠች አሁን እኮ በይበስቱ ነው ሀገር ያልተለወጠ على كل حال امام الاسماعي በዚች ቁርአን استشهاد አደረገ መረጃ ተከሰ ሰራቂዎችን እጃቸውን ቁረጧቸው ለነሱ ጀዛአቸው ነው ለሰሩትም መቀጣጫ ነው والله الله قال غفور الرحيم አዛኝና ሩህሩህ በሚል አስቀመጠ እሳቸው ከሚያስተምሩበት መድረክ ፊት ለፊት አንድ አዕራቢ ገጠሬ ቁጭ ብሏል ገጠሮች በቋንቋ ላይ የደረሱ ናቸው ብዙም ዕውቀት ባይኖራቸው ከዛ ምን አለ ከላሙ ማን هذا يا اسماعي ይሄ ማን ንግግር ነው اسماعي አላቸው قال كلام الله يا الله قران ነው አለ قال حاشا الله ما እንደይነት ቃል አይናገር ማለ ደነገጠ يا رجل انظر ما تقول متلون تملكت يا الله قال እኮ ነው ሱራቱ ልማኢዳ ላይ የሚገኝ አንቀጽ ራሽ ይሄ ማ الله قال አይሆንም ማለ ቁርአንን ሐፍዛል አለ አላ ሐፍዝኩ እሺ ቻንቀጽ ምትገኝበትን ሱራቱ ልማኢዳን ሐፍዛል አላ ሐፍዝኩም እኮ ያላህ ቃል ነው በጭራሽ ይሄንማ አላህ ይናገር እንደየት ውዳቂ ንግግር ተቆጡ በቁርአን ላይ ያሾፋል ውዳቂ ይለዋል ሊመቱት ሲነሱ ሌሎቹ ተውታ ለኢማሙ ላስማይ ተውት ርጋ በሉ ቁርአን አምጡለት ሁጃ ቆሙበት መረጃ አቀርቡበት እሺ አሉ ቁርአን አመጡ ከፈቱት والسارق والسارقة فاقطعوا ايديهما جزاء بما كسبا نكالا من الله قران من الى والله عزيز حكيم الله عشنا فينا طببنيا ايه اللي من دا درج سو ياك تنغط اسمع نينو دي تساساتكوت انت سوا له ودا عربي يزرو قرانن يا لحفزك ستون እንዴት መሳሳቴን አወቀው አለ እንዴ አንተ اسمع አለ እጅ ቁረጡ ለሰሩት ስራ መከታጫ ነው ይያልክ ከዛ አላህ አዛይ ነው ትላል አይገጥምም ግድ ዘና ቆርጣ ፈልጣ አዛይ ነው ትላል ይሄ ቦታ መውቅፍ ዕዛ ሌባን እንደምታንበረክክ ኃይልህን ብታሳይበት መውቅፍ ህክማ ለሌላው ማህበረሰብ ድህነትን ስርቆትን ሰው እንደገባ ማስተማሪያ የጠበብ ቦታ ነው እንጂ የእዝነትና እኮ የረራይ ቦታ አይደለም አለው አይገጥምም አለው ግልጽ ነው ቁረጥ ፍለጥ ብለ አዛኝ አይገጥምም عزيز حكيم امام اسمع من قال والله انا لا نعرف لغه العرب قال እኛ አረበኛን አናቀውም አለ የቁርአን አንዷን ቃል ካንዷ ዝንፍ ማረጋችን በቦታዋ ነው ወረደችው ማሰባጠራችን ስለዚህ ወርዶታል አላህም ይጠብቀው እና ናህኑ ነዘልና الذكرى وانا له لحافظون سبحان الله هي نحو انت الثاني بنقراچو تامر وانا له توكير ነው ላ لحافظون لا مت توكيد امتا እኛ ለሱ እንጠብቀዋለን በጣም በብረት አጥር ነው ያጣው እንደ ሌሎች መጽሐፍ ቁርአን መበረዝ አይቻለው
በጭራሽ ቁርአን እያንዳንዱ ቃል የተሰካካ ተአምራዊ መጽሐፍ ቁርአን 114 ምዕራፎች አሉት ሁሎችም በመንድ ነው የሚጀምሩት ሀ በብስሚላህ الرحمن الرحيم ግን አንዲት ምዕራፍ የለችም ብስሚላህ ይለለ አላት ለምን 113ቱ በብስሚላህ ጀምሮ ሱረቱ ተውባ በብስሚላህ ጀምሮ ለምን براءه من الله ورسوله الى الذين عاهدتم من المشركين እንዲህ ብሎ ነው የሚጀምሩ ብስሚላህ ይለው قرطبي كابن عباس ዘግቦ ምን ይላል ተመልከቱ قرطبي ምን አሉ እኔ አልይን ጠየቅኩት አሉ ابن عباس ሁሉም ምዕራፍ በብስሚላህ እየጀመረ በራአቱ ብሎ የሚጀምረው ሱረቱ ተውባ ለምንድን ነው አልኳቸው በጣም ይገርማችሁ በራአቱ ማለት አላህ ነጻ ወጥቷል በራአቱ من الله ورسوله الى الذين عاهدتم من المشركين ከሙሽሪኮች ጋር ቃል ኪዳን ነበራቸው ተባብረው ሊኖሩ ሙሽሪኮቹ ያፈረሱ አስቸገሩ ረሱላህ ሰለላሁ ዐለይሂ ወክርና አሊይ ልከው ያንቀጽ ወረደ አዋጅ አሉ ከኛና እናንተ ስምምነት ቆሟል ከናንተ ጋር ከዚህ በኋላ ጦርነት ነው አዋጅ አወጁ ታዲያ አሊይ ኢብኑ ምን አሉ ረዲየላሁ ዐንሁ ምን አሉ ቢስሚላህ ቃሉ ቢስሚላህ በአላህ ስም አርራህማን አዛይ الرحيم رهرو يهونو براءاتو قالو سيدنا علي عهدن قال كيدانن بمافرس طورنت اوجان يوردچو بسم الله اكو سلامنا امانن مگلچان اي گطممنا نو يالتدرگبتا گلزنا لمثالي منگر لي مرکاتو ستگبو اندو وساريقو وساريقتو يالناچو اندو ليبا متو ከዋላ ኪሳቹ ብዙ ብር ይዛቸዋል አውጥቶባቹ ሲሄድ አያችሁት ሄዳችሁ ምንድነው የምትሉት ፍሬንድ እንዴት ነህ ሰላም ነው ቤተሰብ ደና ነው ደናችሁ አልহামዱሊላህ ማዘር እንዴት ናት ትንሽም ከኪሴ የሆነች ብር ወስደ ነበር ይባል አይባል ማለት ከታች በጠረባን ስተን ፈጃአልና አሊያ አሊያ ሳፊራ ነው እናደርጋው በጠረባ ነው እናነሳው አለ براءاتهم سلا طورنت نو متاورو كنانتا غا سممنات يلم قال كيداناچن فرسوال كداچوهن نالم ياوجو كزي لي بسم الله يامرال اي گطمن بسم الله ان الله انسى قران ياندندوا قال مرتبنات لا ياتيه الباطل منم كفتت يلو كلوا نغر مرتب بسرعات يتجنبا تعلق مصحف القران انت امر مياساي لغلصلاچو زكريا قد بلغ في العمر عتيا نبي الله زكريا ادمياچو لا يطارا درس 120 عام درس ميستاچو 98 عام درسج علولدچ لج مولد تسفاچو تماطو ياله مريمن يمنكباكب حلافينت كن لساچو تسطوال አንዴ መርየምን ሊዘይሩ ወደ ተቀመጠችበት ቤት ሲገቡ وجد عندها رزقا ምግብ ተመለከቱ ተገረሙ ምግብ መኖሩ አይደለም ይገረማቸው ለመርየም عليه السلام الله سبحانه وتعالى የክረምቱን ምግብ በበጋ ይሰጣት ነበር የበጋውን በክረምት እልዘና አንዳንድ ምግቦች ክረምት ላይ ብቻ የሚገኙ አሉ አይደል እሷ ግን በበጋ የክረምት ይቀርብላታል بكرمت يبغا غرماتشو نبي الله زكريا فقال انا لك هذا يا مريم انت مريم يلا انت كمن متالش علوات سو منالت قالت هو من عند الله كالله زند ان الله يرزق من يشاء بغير حساب الله يفلقونكو يا لغدب يلقس ከአላህ ነው መጣልኝ አለች ነብዩላህ ዘከሪያ አንድ ነገር አስተነተኑ ለካ አላህ ያለ ሂሳብ ይሰጣል ዑምሬም ላይ ቢደርስ እድሜም ጫፍ ቢደርስ ልጅ ሊለግሰ ይለካ ይችላል ሚል ተስፋ ውስጣቸው አበበ ከዛ ከመርየም ወጣ ብለው
በጀርባ ቆሙና هنالك الله هنالك دعا زكريا ربه زكريا جيتاون ያኔ ተማጸነ በአረበኛ ቋንቋ ይገርማችሁ هناك እዚ ማለት ነው هناك አልክ እዚ ነው هناك ትንሽ ራቀ ነው هنالك ካልክ ሩቅ ማለት ነው ለምን አላህ هنالك እንተ ተጠቀመ እዚ ቦታ ላይ ከመርየም ዞር ብለው ነው ዱዓ አደረጓል هنا دعا زكريا ربه ነበር ሊሆን የሚገባው ዑለማዎቹ ምን አሉ اهل البلاغه ምን አሉ ይሄ هنالك ከሩቅ የሚያሳየው የነብዩላህ ዘከሪያ ልጅ ወልዳለው የሚለው ስሜት የደርሷል ማለት ነው ጫፍ ደርሷል አልወልድም የሚል ውሳኔ ላይ 120 አመት ሰው ልጅ አስባል ሚስታቸው 98 ልጅ ታስባል ከዛ የልጅ አልወልድም የሩቅ ተስፋ ዱዓ መነጨ አቀራረቡ ወንድሞቼ ربي اشرح لي صدري ويسر لي امري واحلل عقده من لساني يفقهوا قولي هنالك دعا زكريا ربه هنالك انتتكما كذش مئراف بتشا تامراتوچن تملكتولنيما ايچين ادرغو الله بسرات ستاچو الله بمن يابسرها لالوت ملائكوچو بمن بيحيى يحيى مالت هياوي هونال مالت يحيى ميبال لج ابشر نسطال انديت يحيى ليبال تشال يحيى هياو عند سو كله هياو يونال موت تصفو بنال ادل كل نفس ذائق انديت يحيى ليبال تشالالو يا الله قال اونت ادل نبي الله يحيى تولدوا دعاوا سيسطو قيو مجرشا تجددوا شهيد هونو شهيدوش دغما مندناچو هياو ناتشو والشهداء عند ربهم يرزقون شهيدوك الموتوم لا تحسبن الذين قتلوا في سبيل الله اموات بل احياء عند ربهم يرزقون شهيدوك الموتوم اني زند يترزقوا نو يلال الله يحيى يتبالو لذي نو واناو جن يمطاو بت علامه يچنات تملكتو قران انديت زنف مالت اندما يچ الله لنبي الله زكريا سيابسراچو من يلاچوال سوره مريم لي من يلاچوال ثلاث ليال سوية إلاتشو ثلاث ليال سوست لليت سورة آل عمران اللي يمتعنا الله مليننا ثلاثة أيام سوست كاملة سورة مريم لي لمن لليتال سورة آل عمران لي لمن كان علم لمن لليت كان لمن علم علماء سبحان الله الله يحفظهم من قالوا بما فطر ميقدمو ليليت الله ما جمر يفطروا الصوم سلا مريتنا سماي سنورا معناته او لم يروا الذين كفروا ان السماوات والارض كانتا رتقا ففتقناهما نزاك هاديان اياو مندي سماينا مريت عند ينبرونا ينتطلناچو مهون قلتنا سماينا مريت اسم النبر جلم من نبر ولا تكفف فلا الله برهان ارغب ايهاون بزمنو انالات وندم ياوستوت ليون يشيلال ذا بيج باند ثيوري لوتال تالاقو فنداتا يلال ساينسوچو منالو بزمنو ياوتوت مدرنا سما عند نبرو محل لي بتفطر بيج باند تلق فنداتا تلايايو يلال قران متشن ينهجرن يزاري 1400 عام بمفطر مجمر ما ني نبر چلما نو كذا ما نوطا برهان جزاكم الله ما ني قدمال چلما بمورد كمكانا كمدينه مئرافوت يتو يقدمال مكاويان يقدمال سوره مريم مكه نو مدينه نو يا مكه مئراف نو سوره آل عمران يا مدينه نو قلت نو كمكاو مئراف بمورد مجمريا كهونو بمفطر مجمريا يهونون ثلاثه ليال سويال اذانياو لي مناله ثلاثه ايام ماله بمورد ولتنيا مانو على عمران يمدينه مئراف نو مدينه لين يوردو بمفطر ولتنيا يهونون كان ميلاون كمدينه ادرغو مجمريا يتفطرون چلما ميلاون مجمريا بمورد كهونو
ከመካው አደረገው እዝት ክሌር ግልጽ ነው እንደሞቼ ያ ሱብሃንአላህ ይሄን በቂራአት ነበር የሚመቸው በደዓዋ ሳይሆን ትንሽ ከበድልል እንደሚችል ይስማኛል አላ ኩሊ ሃን ቀለሎ ዳለው አንድ ተአምር ለህድና ቁርአን አረቦችን እንዴት እንዳስደመማቸው ተርክላቸዋለሁ ቁርአን ውስጥ ዘውጃና ምራአ ሚል ቃላቶች አሉ ዘውጅ ሚስት ምራአ ሴት መቼ ነው አላህ የሚጠቀመው ይሄ መቼስ ነው ምራአ ሚለው የሚጠቀመው ዘውጅ ማለት ከሚስት ጋር ያቂዳ ያመለካከት አንድነት ካለ አላህ ቁርአን ላይ ምን ሲል ይጠቅሰዋል ዘውጅ ይለዋል በአቂዳ ባመለካከት ልዩነት ካለ ምራአ ሲል ይጠቅሰዋል ቁርአን ላይ ተመልከቱ እስኩን ይላቸዋል አደም ተቀመጥ አንተ ወምራአቱክ ነገሩኝ እስኪ ወዘውጁክ አንተና ሚስትህ ጀነት ላይ አረፈበ አደምና ሐዋ ምንድናቸው አንድ አይነት አቂዳ የሚዋደዱ ባልና ሚስት ወአስለህና ለሁ ዘውጃ ይላል አንድ ነብይ ቤተሰብ ሚስቱን አስተካከልንለት ያቂዳ ያመለካከት አንድነት መጣ ይለናል ጀነት ውስጥ የገቡ ሙእሚኖቹ ምን ይላል ሁም ወአዝዋጅሁም ይላል እነሱና ሚስቶቻቸው አንድ ናቸው ያቋም ልዩነት ካለ ግን እምራአ ነው የሚለው ለምሳሌ እምራአቱ ኑህን ይላል የነቢዩላ ኑህና ሚስትና ነቢዩላ ኑህ እኮ አይግባቡም አይደል ምን አለ አላህ ታዲያ የኑህ ሴት አለ ግልጽ ነው ወንድሞቼ ሱብሃንአላህ ከዛም አልፎ ማለት ወእምራአቱ ሉጥን አለ የሉጥ ሴት አለ የሉጥ ሚስት እኮ ናት ሰዎችን እንግዳ ሲገባ መላእክቶችን ይዘው ሲገቡ ሉጥ አሁን ሰው መጣላችሁ ወሰዷቸው ብላ እኮ የጠቆመች ሚስቱ ናት አንድ አይደሉም አቂዳቸው ስለዚህ አላህ ምን አለ ወእምራአቱ ሉጥ የሉጥ ሴት አለ ፍርዓውን የማን ባለቤት ነበር አሲያ አሲያ ደግሞ ምንድነው አቂዳዋ ሰላም የሆነ ረብ ብኒ لعندك بيتا في الجنة ያለች ሙእሚናት ከፍርዓውን ጋር አትስማማም ፍርዓውን ምንድነው ያለ አነ ربكم الاعلى አይገናኙ ሙእሚንና አህባሽ ማለት ናቸው አይገናኙ እዛ ጠረፍ ናቸው ሰሜንና ደቡ ስለዚህ አላህ ምን አለ እዚህ ላይ ወምራአቱ ፍርዓው የፍርዓውን ሴት አንድ አይደል ያ ሱብሃንአላህ ወንድሞቼ እየተረዳችሁ ይሄ ነው ነገር ግን ሁሌም እምራአ ሚለው ቃል ልዩነት ያቋም ያቂዳ ልዩነት ባላቸው ባልና ሚስቶች መሃል ላይ ገለጽ ይችላል የነብዩላህ ኢብራሂም ሚስት እምራአ ብሎ ጠርቷታል ሳራን ማለት ነው ስለዚህ ትክክለኛው ዘውጃ ሚለው ቃል ዘውጃ ጥንድነት የሚያሳየው ያቋም ያቂዳ ያመለካከት አንድነት ሲኖር ዘውጅ ሚለውን ይጠቀማል እምራአ ሚለውን ግን አንዳንዴም ለዚህም ለዛም ሊጠቀመው ይችላል ቁርአን ተአምራዊ የአላህ ቃል ይህን ሁላ ተአምር የያዘ የሌላ ቃል ሊሆን አይችልም ወላሂ ለመድረክ ስለማይመች እንጂ ብዙ የሚገርሙ የነህው ተአምሮችን ላቀርብላችሁ ይችል ነበር ቁርአን ተአምሩን ቢጠልቁት የማይቋረጥ የአላሁ ስብሓነሁ ወተዓላ ተአምራዊ ንግግር ነው ይህም ተአምር አረቦችን አስደምሟቸው ነበር ነቢዩ ሰለላሁ ዐለይሂ ወሰለም ይህን ተአምር ይዘው ሲመጡ ቁረይሾች ከዚህ ተአምር ሰውን ለማሸሸት ብዙ ነገሮችን ተናግረው ነበር ታዲያ አረቦች ቁርአንን ሲሰሙ ተደምመው በስነ ጽሑፍ ብቃቱ ወደ እስልምና ገብተው ነበር እስኪ አንድን ትልቅ የእስላምን ልጅ የሰይዱና ዑመር ኢብኑ አልኸጣብን አሰላለም ልንገራችሁ ሁላችሁ ታቁት ይሆናል ሲደገም ይጣፍጣል ልንገራችሁ ቁርአን ድግምት ነው ሙሐመድም እብድ ነው ይያሉ ቁረይሾች ናኙ ያንንም ሰይዱና ዑመር እንደነሱ ከቁረይሾቹ ጋር ሙሽሪክ ነበር ረዲየላሁ ዐን ሐታ ምን ይላሉ ተናጋሪዎቹ ዑመር ከሚሰል የዑመር አህያ ይሰልማል ብንል ይሻላል ይላሉ በዑመር መስለም ላይ ተስፋ ቆርጠናል
ልቡ የደነደነ ነው። ይሄ ልቡን ቁርአን እንዴት እንደራደው እስኪ እንመልከት። سيدنا عمر አንዴ ሰይፉን ታጥቆ ትጥቁን አጥብቆ ነብዩን ሰለላሁ ዐለይሂ ወሰለም ለመግደል እንቀሳቀሰ። ማቅናት ጀመረ ቸኩሏል። ፊቱ ላይ ሸር ይነበብበት ነበር። መንገር ላይ አንድ የሰለመ ሰሃባ አገኘ። الى اين انت يا عمر انت عمر وديت نحاله قال لاقتل الذي فرق بيننا يا مهلاچن جبتو يلياينن جلسب لجلنو قالو مانن نبينا محمد صلى الله عليه وسلم السول اللي تجلنو اهو اندي او ترى ان بني هاشم يتركك بني هاشم يتوينال بلا تاسبال قالت نبي صلى الله عليه وسلم كما جدلكم يا جداچو مندنو بني هاشموች ይበቀሉላቸዋል። ይሄ ትልቅ መልእክታል። አንድ ዳዒም ምሽጉን አይቶ ነው መንከሳከስ ያለበት። አሊያም ሸሃዳን ፈልጎ በቃ ይግደሉኝ ወሽሃዳኡ عند ربهم يرزقون خلاص ይችን ዱንያ ጣጣ ሸሂዱኝ ልገላገል ካላለ ጥንቃቄ እንደሚያስፈልገው ያሳያል። بني هاشም ይተውኛል ብለ ታስባለህ አንተ عمر ይገሉሃል እኮ አሉት። من قال عمر وان قتلوني يقتلوني انا يجن قتلوال هون تملكتو رسول انقدله مالت رساله وليطفى فقه تملكتو صحابي يوم قال اذا ابدا باهلك ببيت سب جمر قالو من مالتنا قال عمر يعني فاطمه يا انت اهت فاطمه ناتا سلمتش اندي اون تقطع አሁን እዚህ ጋር አንድ ፍቅህ እንማራለን። አንድ ዳዒ ከመሞት ሌላው ቢሰዋ ይሻላል። ግልጽ ነው። እሱ ቢኖር ትውልድ ያስተምራል። ለዛ ነው سيدنا عمر ምን ይላሉ لموت عالم اشد من موت الف عابد قال عند عالم መሞት እኮ አንድ ሸዓቢድ ጋር ቢሞት አይወዳደርም። ሸሪዓ ጠፋ ማለት ነው። እዚህ ጋር ግን አንድ ሺ ሚሰግድ ሰው ይሆናል የጠፋ። رسولን ገደለ ማለት ሪሳላው ቆመ ነው። ስለዚህ ምን አለ በህት ጀምራል። ምኑን አለች ሰልማለች ፋጢማ ሰልማለች ከዑመር በፊት ነው የሰለመችው። የሳቸው ወንድምም ዘይድ ኢብኑ الخطاب ከዑመር በፊት ነው የሰለመው። سيدنا عمر እንደተቆጣ ወደ ህቱ ቤት አቀና። እንደደረሰ በጣም ይገርማችሁ መካ ላይ ተጽኖ ስለነበር በጓሮ ቁርአን ይማሩ ነበር ተደብቀው። የሷን ባል سعيدن سعيد كلاچو تاقوتاللاچو كعشر المبشرينس عندو نو جنتوس بدنيا جنة يجنتناچو كتبالو 10 سوتچوس عندو سعيد نو سعيد بن زيد بن عمرو بن نوفل عمرو بن نوفل اياتو كسلمنا بفيت بتوحيد لي ينورو نبا يا سعيد ايات نبي صلى الله عليه وسلم من يلالو رايته يجر اثوابه في الجنه يلال عمر بن نوفل جنة استعيوت لبس جنة استيقوتت آيات سعيد بجنة يتبسر فاطمة بال الناس عندما قرآن ما استمراتشو خباب بن الأرت من بال صحابان تدبكو بقوارو قبتو قرآن يكراتشو نبر سيدنا عمر يا الله انك أدرت ملكتو الساتشو ود فاطمة بتسيهدو የሷ ባልና ፋጢማ ቁጭ ብለው ኸባብ ቁርአን ያቀራቸው። ዑመር ደረሱ የቁርአን ድምጽ ሰምተዋል። ተምተማት የሆነ ጉርምርምታ በሩን በኃይል ቆፈቆፉ። ማን ዑመር አወቁ። ዑመር ኃይለኛ ከባድ ነበር። ማን ዑመር ክፈቱኝ። ከዛ ኸባብ ኢብኑ ላረትን ሸጓጎጡት ከፈቱት። ዑመር እንደገባ ምንድነው ስሰማው የነበር ድምጽ አላቸው። ላ ሸይ ምንም አይደለም አምጣው ነው ምል ብሎ ባሏን አንዴ መጣው። ሰዒድን ሲመጣው ኃይለኛ ናቸው سيدنا عمر አንዴ ተዘረረሱ ደም ወጣው። በግሩ አንገቱን ረግጦ ትንፋሽ አሳጣው። ይሄን ስታይ ፋጢማ አልቻለችም ዑመርን ዳስተዘው አንዴ እሷንም መጣት ወድቃ ደም ሆነች። ይሄን سيدنا عمر ልቡ ትንሽ የህቱን ደም መለወሳይ በደም መታጠዋን ሳይልቡ ተነካ። አምጡት እኮ ነው ማለትቹ። እሷ ምን አለችው አዎ ሰልመናል አንተም ነጃሳነህ ቁርአኑን አንሰጥህ ማለትቹ።
ስጪኝ ነው ምልሽ ታጠባሪያ ሙዱ አድርግ አንተ ነጅሱን ጣሃራ ያልሆነ ሰው አይነካው ማለት ሰይድና ዑመር አማራጭ የለው ቢገላትም እንደማትሰጡ አወቀ ወጣ ውዱ አደረገና ገባ የሚያነቡትን ቁርአን ሰጠችው ቋንቋ ላይ ምጥቀት አላቸው ማንበብ ጀመረ ጣሃ ما أنزلنا عليك القرآن لتشقى إلا تذكرة لمن يخشى تنزيلا ممن خلق الأرض والسماوات العلى الرحمن على العرش استوى له ما في السماوات وما في الأرض وما بينهما وما تحت الثرى وإن تجهر بالقول فإنه يعلم السر وأخفى الله لا إله إلا هو له الأسماء الحسنى سيدنا عمر إن أنكس لكم ببوسي جرسو فاهتز عمر إلى عمر ترقف قفا يا قرآن قرالس ماركو كزام دي يازونا قرآن فقال ما أحسن هذا الكلام وأكرم من ميامر يتكبر درقهم مسعب دلوني على محمد ود محمد أملاك تنيال رسول قاعد اسلمنا أن تكبل الله أكبر عمر بسلم بات عنكز ميت تعلو صوت شمال الله هذا እና ዑመር የሰለሙበት ምዕራፍ ጦርነት ደግሞ ሚከፍቱበት አለ እና ዑመር እንደወረደ ነው የተቀበሉት አርራህማን አለል አርሽ ስተው እንዴት እኔን አይመለከተኝ በቃ እንደወረደ ነው መቀበል ከይፊያ ቢድዓ ነው መጠየቅ ቁርአን አዳማጮችን ልብ የሚቆጣጠር ተአምራዊ የአላህ ቃል አንዴ ነብዩና መሐመድ ሰለላሁ ዐለይሂ ወሰለም ከዓባ ጥግ ቁርአን እየቀሩ በሌሊት እየሰገዱ ያለ አንድ ሰው ወደ መካ ገባ ወደ ከዓባ አላማው ይላሉ ሰይፉን ስሎ የነብዩን አንገት ለመምታት ነው አሉ ወሃሙ ቢማለም የናሉ ማገኘውን ተመኘ መሐመድን ገድዬ ነው መገላግላችሁ አሁን ዛሬ አሸባሪ ቢሉ እኔ አንድ ጋዜጣ ያነበብኩ ነበር መኪና ፈነዳ 30 ሰው ተደበደበ በጥይት ተመቱ አራት ሰው ጋየ የሶሪያ ዜና ነው ይሄ ኢትዮጵያ ነው እንዴ ሶሪያ ላይ ያለ ነው እና አሸባሪዎች በዚህ ወጡ አሸባሪዎች በዛው ስገቡ ነብዩ እንዲህ ተብለዋል እንገላሃል ስሙን አትፈራው ሐቅ ያዘ ሁሌም ይተቻ ነብዩ ሰለላሁ ዐለይሂ ወሰለም እየሰገዱ እገላለሁ ብሎ ገባ ልክ እንደገባ ፋቲሃን ጨርሰው سورة الحاقة يكرنا الحاقة ما الحاقة يكاما عند اسمه الحاقة لكن سيسما فأخذه جلال الموقف ورهبة الحدث لان يكام كان كستتي عزونا فوقف متطامنا الجن سبسبوكم قرآن الرسول كتلو مكرات جمروا عندهم بيج علفوا ሁለተኛው ደርሰው ሊጨርሱ ሲሉ ሸይጣን ውስጡ ምን አለው አየኸው በስነ ጽሑፍ ብቃት እኮ ነው ውሰኔ ተቆጣጥሯል አየው ይሄን ጻፊ ሰራልህ እኮ ሲለው ረሱል አስከትለው ምን ቀሩ ወማ ሁወ ቢቀውል ሻዒር ቀሊላ ማ ትኡሚኑን አረ የገጣሚ ንግር አይደለም ትንሽ አታምኑ የሚለውን ቀሩ እዚ ሰውየው ምን አለ አሃ ወካሂኑን አረፈ ማ ፊ ነፍሲ ይሄ ደጋሚ ውስጤን አውቋት ነው ለካል እዛው ነብዩ አስከትለው ምዕራፉ እዛው ተከትሎን የመጣ ወላ ቢቀውል ካሂን ቀሊላ ማ ተዘከሩ አረ የደጋሚ ንግግር አይደለም ትንሽ አታስተነጥሉ የማን ነው ታዲያ ተንዚሉን ለረብ العالمين ከዓለማት ጌታ የወረደ ነው ሰይፉን አስቀመጠና ረሱል ጋ ሸሃዳውን ወሰደ ቁርአን ሲሰሙት ፈዘው እንዲቆሙ የሚያደርግ ምትአታዊ ተአምራል
እኔ እናንተን ያላንቀሳቀሰን ትርጉሙን እኮ ስለማናቀው ምን ያሎቻችን ተፍሲርን ቀርተናል። ቁርአን ገና እኮ አለካ ነው ገና ነው እኮ ምንድን ነው ያወራ ያለው? ቁርአን ጋር አዲስ ግንኙነት ይፈልጋል። አላህ በዚህ ቁርአን የበላይ ሊያረገን የሚችል ተፍሲሩ ምንድን ነው? ነፋሳቲ ፊልዑቀድ ምን ማለት ነው? ጋሲቅን ኢዛ ወቀብ ምን ማለት ነው? እንቀረዋለን። ምን ማለት ነው? እንደ አዲስ ግንኙነት ልንጀምር ይገባል። የዛሬው ትምህርት ዋናው ርዕስ ይሄ ነው። ወደ ቁርአን እንመለስ። ትርጉሙ ምንድን ነው? ምን ያሎቻችንን ሱብሂ ላይ ከፍተን ስንቀራ ምናለቅሰው? ምን ያሎቻችንን አላህ እኔን እያወራኝ ነው ብለን ምናስበው? ያ እኮ ነው ቁርአን ማለት። እስላሙ ጡፈይል ብኑ ዓምር ደውሲይ ቁረይሾች እና ዑመር እና ሐምዛ እየሰለሙ ሲያስቸግሯቸው አንድ አዋጅ አወጁ። ቁርአንን ከሙሐመድ ማዳመጥ ክልክል ነው አሉ። وقال الذين كفروا لا تسمعوا لهذا القرآن والغوا فيه كهديان قالوا الى الله قرآننا تدامتوت قرآن سيكرا علاقتو لعلكم تغلبون يعني تشنف اللاتو لب ستاتو كسماتو تيماركاتو ايه اواج تبع رسول الله صلى الله عليه وسلم سيكرو بزامتو منام اندي سما يفلق بساتو اندبت سبو አሁን ያሉ ቃሪዎች እንዴት ነው የሚማርኩን? ተጅዊዱን ጠብቀው ያነቡ ልጆች ሲቀሩት ልብኩ ቀልጥ ነው ማለት የረሱልን አንደበት ሰበው ሰለላሁ ዐለይሂ ወሰለም ያ አንደበተ ሩታቸው ያ መልካም ጣፋጭ ለዛቸው ልብህን ነው የሚሰብረው። አታዳምጡት አዋጅ። ወደ ሐጅ ሲመጡ የአረብ ነገስታት እንዳዳምጡ ነበር የሚነገራቸው መሐመድን ሰለላሁ ዐለይሂ ወሰለም እንዳይረዱ። ታዲያ ከመጡት ነገስታቶች ውስጥ የደውስ ንጉስ ጡፈይል የሚባል ሰው ትልቅ ሀብታም ነው። በእምነቱ አክራሪ ነው፣ አጥባቂ ነው፣ በጣም ገጣሚ ነው፣ ምሁር ነው። መካ እንደገባ እነዚህ ቁረይሾች መጡና ምን አሉት? እኛ ጋር የተፈጠረ አንድ ፈተና አለ። ወደ አንተም ወደ ህዝቦችህም እንዳይገባ ይሄ መሐመድ የሚባል ሰው አለ እንዳታ ሚናገረው ቃል ሲህር ነው፣ ድግምት ነው። ከሰማኸው ይቆጣጠራ። እነታቸው ነው አይደል? ከአላህ የሆነ ተአምር ነው። ከዛ ምን ይላል ጡፈይ? በጣም ከማስፈራራታቸው የተነሳ እሱን እንዳልሰማው ጆሮዬ ውስጥ ጥጥን ጨመርኩ አለ። የሱ ቁርአን እንዳይደርሰኝ ተመልከቱ። ሹብሃ ከይፈቱ ታር እናንተናን አትስሟቸው። እንዲና እንዲነው እኮ የሚመጣው ጆሮ ላይ አደረኩ። ከዛ ወደ ካዕባ ስገባ ረሱላህ ሰለላሁ ዐለይሂ ወሰለም ካዕባ ጥግ እየሰገዱ ነው። ሶላቱ የኛን ሶላት አይመስልም፣ አቀራሩ የኛን አይመስልም። ማረከኝ። ሳላስበው ወደሱ እየተሳብከዱ ከፊታቸው ቆምኩ ይላል። ቁርአናቸውን ሰማው፣ ሳበኝ። ረሱልም ቁርአኑ እንደጨረሱ ወደ ቤታቸው ሲገቡ ተከትያቸው ሄድኩና አንተ መሐመድ ወገኖች እኮ ያንተን ቃል አስፈራሩኝ፣ ግን እኔ ግን አዋቂ ነኝ፣ ጥጥ ጆሮዬ ላረግ አይገባም ብዬ አውልት። እስኪ ቁርአንን አንብብብኝ አላቸው። ረሱል ሰለላሁ ዐለይሂ ወሰለም ደሊል፣ ሳይንሳዊ ግኝት፣ ሐዲስ፣ ቁርአን አላሉት። ቁርአን ነው ያነበቡ። ባጭር ቢስሚላሂ ራህማን ራሂም ቁል ሁወላሁ አሐድ አላሁ ሰመድ ለም የሊድ ወለም ይውለድ ወለም የኩን ለሁ ኩፉወን አሐድ። ከዛም ሱረቱል ፈለክን ጨመሩለት። ቁል አዑዙ ቢረቢል ፈለክ ሱብሓነላህ። ቁርአን አረበኛውን በጣም ለሚያውቁት አመታቱ የተለየ እኮ ፊት አረቦች ሽዕር፣ ግጥምና ነፍር ስድ አረፍተ ነገር የሚሉት አላቸው። ግጥም ከዛም ደግሞ ዝም ብሎ ንግግር። ቁርአንን ከምን ያርጉት ጨነቃቸው። ግጥም ስድ ንባብ እንዳይሉት ግጥም ይመስል አመታታል። ወደ ግጥም ሲመጡት አይገጥምላቸው፣ ወደዚህ እንዳይመጡት የግጥም ይዘታል። ከሶስት ከፈሉት። ቁርአን፣ ስድ ንባብ፣ ግጥም አሉ። ከሶስት ከፈሉት። አልቻሉም እዚህም እዛም ማድረግ። ልክ ሲያነቡለት ልቤ ተከፈተ በኸይር
እጀን ዘረጋውና ሸሃዳን ሳቸው ዘን ተቀበሉ ፈውራ ከትታ ስልምናን ተቀበሉ አላህ ይሄን ሲያረግ ሲያየው ከራማ ሰጠው አከበሩ ፊቱ ላይ ኑር እንደወጣ አደረገው ፊቱ ያበራ ነበር ከዛም ወደ አገሬ ሲመለስ አላህ ወይ ጣዖቱ ተቆጥቶበት ፊቱ ላይ አውጥቶበት ነው ብርሃን ደይሉኝ ከዱላዬ ጫፍ ላይ አርግልኛልኩታል ይሄ ፊቴ ላይ የወጣው ኑር ብርሃን ወደ ዱላዬ ተሸጋገረ ያን ይዤ ወደ አገሬ ገባው ወደ ደውስ ሚያገኘኝን ሰው ሁላ ወደ እስልምና ዳዓዋ ማድረግ ጀመርኩ ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ሲሄዱ ያገሩን ህዝብ እስልምናን እንዲቀበል አድርጎ ወደ ነብዩ ሰለላሁ ዐለይሂ ወሰለም ይዤው መጣሁ ይላል ጡፈይል ጡፈይልን ወደ እስላም ያመጣው ምንድነው አልቁርአኑል ከሪም የቁርአን ተአምር ትልቅነት ነው ታዲያ እኛና ቁርአን እንዴት ነው ቁርአን ጋር ያለን ትስስር እንዴት ነው አፈላ የተደበሩናል ቁርአን ቁርአንና ያስተነትኑም እንዴ ወይስ ድባቸው ውስጥ ተቆልፏል ይለናል አላህ ቁርአን ጋር ተፋዑል ይፈልጋል አንድ ዓሊም ምን አሉ መሰላችሁ ቁርአን ስትቀሩ ከቁርአኑ ፓርት እሚነካ የትኛው መሆኑን መጀመሪያ እወቂናል አንዴ ወጣቶችን ሰበሰብኩና ጠየቅኳቸው ከቁርአን ውስጥ በጣም ሚነካ የትኛው ነው አልኩት ምን አለ ቀሰሱል አንቢያ አለኛል ቁርአን ውስጥ ያለው ገድለ ነብያት የነብዮች ታሪክ ነው ይማርከኛለኛል አንዳንዱ ያን ሲያነብ ልቡ ይረጥባል አይደል በጣም ሚነካ ስለ ነብያት ሲያወራ ያ ቀውም ኢዕቡዱላህ ከዝባቸው ጋር እና ተጠየርና ቢኩም ክርክሩ ወሬው ይሁን የነብያት ታሪክ ቁርአን ውስጥ ያለው እሱ ነው ይማርከኛለኛል አንተስ አልኩት አለ ሌላውን ወጣት እኔ መሻሂዱል ቂያማ ስለ ቂያማ የሚናገረው ቁርአን እሱም ማለፍ አልችልም ሰው ልጆች ተቀሰቀሱ አምላክ ፊት ቆሙ ጀሃነምም ትገለጣለች እንዲህ ይጮሃሉ ስለ ጀሃነም ስለ ማማ እሱ አይሳካልኝም ማለፍ አለኛል ሌላኛውን ጠየቅኩት አይ እኔ እንኳን ስለ ጀነት ያለው ነው የሚማርከኝ አለኝ በቃ ጀነት ገቡ ወንዞችን እንደ ልብ ያፈሷቸዋል ፍርደውስ ላይን ይወርሳሉ እሳቸው እነሱም ሚስቶቻቸው አላህም ሰላምታ ያቀርብላቸዋል የጀነት ወሬ ቁርአን ውስጥ እሱ ጋር ነው በቃ ሰዓታት ምፈጀው አለኛል ሌላኛውን ጠየቅኩት እኔ ቁርአን ላይ በጣም የሚማርከኝ ስለ አላህ ተአምር የሚናገረው ومن آياته يا الله اكو كملكتو نو دي سماين مفطرو مريتن مزرغاتو ترارا انديت اندچكل نو اتايو مندي نانتن ليليتن انقلف معرف يادرغنلاچو قنن يسرا درغ يا الله تامرات يا نو ميماركن وندموچي قران است بتام ميماركنيتو انفلغو اولا كزي مجمر يا ميقدمو تفسيرو مندنا አንዴ እንኳን በህይወታችን ተፍሲሩ ማወቅ አለብን ምን ይያለን ነው ቁርአን ደብዳቤ እኮ ነው ቁርአን አላህ ወደኛ ይላከው ደብዳቤ እኮ ነው ሱብሃንአላህ ምን ማለቱ ነው ቁርአን ሱረቱ አለ ዒምራን ስለምን ነው የሚያወራው ሱረቱል ካህፍ ምንድነው ያወራ ያለው ጀመረ አንዴ ቢያንስ በአማርኛ ተፍሲሩን አዳርስ ከዛ በጣም ይማርከንን ቦታ እየደጋገመን ነቀራው ልቦች እየረጠቡ ይሄዳል ቁርአን ጋር ያለን ትስስር ጥሩ መሆን አለበት ትክክለኛ አንድ ሰው ሰለፊ صالح ምትለው ቁርአን ጋር ያለው ጥብቀት ለተቀንሱን ያፈዛል እሱ ማዕናውን ያስተነትናል በሱ ለሊት ይሰግድበታል እሱን ያስተምራል خيركم من تعلم القران وعلمه በላጫቹ ቁርአንን ቀርቶ ያስተማረው محمد اقبال የሚባል ታላቅ ፈይለሱፍ ምሁር ሁሌም እኔ ከሱብሂ በኋላ ቁርአን እቀራለሁ ሁሌም ብቻ አፋጠኜ ስንት ጊዜ አከተምክ ነው ሚላህ ረመዳን ላይ ምንድነው ምን ባባል ስንት ያለቀስክ ሚባባላል የለምኩ ስንት አክትማል ረመዳን እኔ አሁን አምስተኛዬን ይዣለሁ ምናምን ነው ሚላህ በቃ ሩጫ ነው አምስቴ ከማክተም አንድ ምዕራፍ ማስተንተን ይበልጣል አጅሩ ራሱ ልብህን እሷ ጋር ማመላለስ አላህ ምን ይያለኝ ነው
ምክር እኮ ነው አንብበ ይሄን ደብዳቤ ተመረብት ተውጣል መሐመድ ይቅባል ሁሌም ከሱብሂ በኋላ ቁጭ በየቀራ ነበርል ከዛም አባቴ ሁሌ ይመጣና ልጅ ምን ያደረክ ነው አይ ቁርአን እየቀራውላችኋል ተመልሶ ይሄዳል እንደገና ሌላ ጧት ይመጡብኛል ንጋት ላይ ልጅ ምን ያረክ ነው አባቴ እየቀራው ነው ሁሌም ጥያቄያቸው ሲበዛ አባ ሆይ አልኳቸው ሁሌም ቁርአን ስቀራ መጣት ጠይቀኛል ምጠይቀኝም አንድ አይነት ጥያቄ ነው መመልስልም ያው መልስ ነው ደግሞ እንደገና ዙረት ጠይቀኛል ለምንድን ነው አልኩታል አባቴው ሲመልስ ምን አለ ኢነማ አረድቱ አናቁለ ለክ ልጄ ልልህ እኮ የፈለኩት اقرئ القران ቁርአኑ ስታነበው كأنما انزل عليك انت ላይ እንደወረደ አድርጋ አንብበው ቁርአን ለኔ ነው የወረደው እኔን እየመከረኝ አስተምህሮቱ ለኔ ነኝ ብለህ ተመስጠህ አንብበው አላህ ወደኛ ያወረደው ደብዳቤ ነው ኢማሙ አልገዛሊ احياء علوم الدين ላይ ምን ይላሉ አላህ ሱብሃነ ወተዓላ ተውራት ላይ እንዲህ ብለዋል ይላሉ አንተ ባሪያዬ አንተ እኮ ሰፈር ወጥተህ መንገድ ይሄድክ ደብዳቤ ከምትወደው ጓደኛ ሲመጣልህ ደብዳቤውን ገልጠ ሰፈርን አቋርጠ ጥላ ስር ተቀምጠ በትዝታ እየሳክ የደብዳቤው ሚያሳዝን ሲኖረው ትክዝ ይያል ታነበዋል የኔ ደብዳቤ ደግሞ ዳንተ መጣልህ እንዴት እንዳብራራውት እስኪ ተመልከት ለምንድነው ማታስተነት ነው ከጓደኞች ደብዳቤ የነን መልእክት አሳነስከው እንዴ አላህ ነው ይሄንም ይል የኔ መልእክት የጓደኞች የኔ አንኳ ቦታ የለው አሁን ሰው መጽሐፍ ሲያነብ ጋዜጣ አትኩሮ ነው አያችሁ ምናም ያለ ያነባ ቁርአን ለምን እንዲህ ብለ ማናነብ ቁርአን ለዚህ উম্ম የተላከ ማኑዋል ማኑዋል ታቃላችሁ አንድ ሰው አንድ ኮምፒውተር ቢገዛ ያለ ማኑዋሉ ይጠቀመዋል ሊያቃጥለው እኮ ይችላል እንዲያርገ ሰካው በዚህ ያህል ፓወሩ ኃይሉ የዚህ ያህል መሆን አለበት እንዲህ ሳይሆን አታጥፋው ካላደረከው ይበላሽ ቁርአን ማኑዋል ነው ለሰው ልጅ እንዲህ ብላችሁ ሁዱ እንዲህ ብላችሁ ሁቱ ጎረቤትን አክብር እናት አባትን ተናነስላቸው ሰደቃ ስጥ ሶላትን በኹሹ ስገድ ማኑዋል ነው እኮ عباد الرحمن يا الله باريان هنون زند ما ملاكچا በጣም ይገርማ እንደ ዓሊ ምናሉ አንድ ሰው መኪና ሊነዳብ ማኑዋል ይኖራል እንዲያርገንዳ እንዲያርገውጣ የሚባል መኪና ለመንዳት ያስፈልገዋል አውሮፕላን ለመንዳት ምን ያንነት ማኑዋል ያስፈልገዋል ከዛ የከበደ ነገር ያስፈልገዋል አይደል የሰው ልጅ ደሞ ከአውሮፕላንም በላይ ነው ስለዚህ ምን ያስፈልገዋል ቁርአን ያስፈልገዋል ነገሮቹ እየጨመሩ እየተወሳሰቡ ሲሄዱ መውጫችን ምንድነው ቁርአን ነው ቁርአን ላይ የበለጠ ለንበራታ ይገባል አላህ እንድናስተነት ነው ቁርአንን አግርቶታል ኪታቡን አንዘላሁ ኢለይከ ሙባረኩን ቁርአንን ወዳንተ የተባረከ ሲሆን አውርደነዋል ሊየደበሩ አያቲ የወረደበት ምክንያት ሊያስተነትኑት ወልየተዘከራ ኡሉል አልባብ ነዛ የልብ ባልተቤቶች ሊያስተነትኑት ይነናል አላህ እዚ ቁርአን የወረደው ልናስተነትነው አስተምሮት ልናወጣበት የህይወታችን መመሪያ ልናደርገው ነው الله سبحانه وتعالى بسمعنا من التكم يدرغن اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار اللهم أحينا بالقرآن اللهم عشنا على منهج القرآن ربنا توفنا مسلمين وألحقنا بالصالحين وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين አንዳንድ ቦታ ላይ ቁርአን ጮክ ብሎ እንዳይቀራ ክልክል መሆኑ ይነገራል ስለዚህ ምን ትላለህ ነው ቁርአን ለሊት ተነስተን ተሐጁድን ሰግድ ስንል የተኛን ሰው መረበሽ እስልምና አይፈቅድም እሱ ተኝቶ ነው የሰገድኩ ሚባል የለም እሱ ይተኛ ረፍ ብሎ አንተ ድምጽ ቀንሰ መቅራት አለብህ በነብያችን ሰለላሁ ዐለይሂ ወሰለም ዘመን አንድ ሰሃባ ከነብዩ ሰለላሁ ዐለይሂ ወሰለም ዘንድ መጥቶ እስልምናን ተቀበለ
ወዲያውንም ጦርነት እየጀመረ ነበር። ሸሃዳ አድርጎ ወደ ጦርነት ገባ። شهيد هنا موتى النبي صلى الله عليه وسلم قالوا بخ بخ عمل قليلا ونال كثيرا تنش سرته بزونا ترفال سلموا يتغبى صلاه ما سجد وده من غبى وده جهاد غبى جهاد غبته من هنا شهيد هنا شهيد مالت يالون درجه تاكلاچو ل72 بيت سبوچو عمالاجي هنا ግልዘናው 72 ቤተሰቦቹን አላህ ዘንድ ያማልዳል ያው መልካም ማርልኝ ደሙ ጠብ ስትል ወንጀሉን አላህ ያጥበዋል ባንዶ አደም قطره دم ወንጀሉን ያጥበዋል የሽልማት ዘውድ ይጣለቅለታል ህያው ነው ይረዘካል ነብዩ ሰለላሁ ዐለይሂ ወሰለም አሉ ጃዕፈር ሁለት እጁ ተቆርጦ ነበር የሞተው ጃዕፈርን ጀነት ውስጥ ከመላእክቶቹ ጋር ሲበር ተመለከትኩት ይላሉና ማወቅ ጥሩ ነው ሳያቅም ግን شهيد ቢሆን ትልቅ አጅር አለው ነው ወሰለላሁ ዐለይሂ ወሰለም ወባረከ አለ ነብይና መሐመድ